አይን የጤና ቤተሰቦች እንደምን አላችሁ? ያው እንግዲህ መቼም ከእናንተው የመጣ ጥያቄ ነው ዛሬ መልሰው። ያው ያለ እድሜ በሽበት ተከበብኩኝ። ተሸበት ፀጉሬ በጣም ከአመት ለአመት በጣም ለውጡ በጣም የሚገርም ነው። እና መቼ ማንም ሰው የሸበተ ወይ ደግሞ ያለ እድሜው ያረጀ እንዲመስል አይፈልግም። እና በእርግጥ ያው መቼም ከእድሜ ጋር በተገናኘ መልኩ አርባዎቹን ወደ አምሳዎች ስንጠጋ ያው ፀጉራችን ያንን ፀጉር ጥቁር የሚያደርገው ሜለንን የሚባለው ኬሚካል ከፀጉራችን አብሮ መፍጠር ስለሚያቆም እያንዳንዱ ፀጉር መንጣት ይጀምራል ማለት ነው። በተረፈ ደግሞ አንዳንድ ጊዜ ከዘርም የመጣ ከእናትና ከአባታችን የሚወረስ ነው ይችላል። በእነሱ ምክንያት የመጣ ከሆነ ያንን መቼም እናደርግ አንችልም። በተረፈ ግን ኤርሊ ስቴጅ ላይ ማለት ከገና 30 እንኳን ሳረግጥ በሽበት ተወረርኩ ለምትሉ እኔ የሰራልኝ ለእናንተ መፍትሄ እንዲሆን ማለት ነው። ብዙ ጊዜ እንደዚህ አይነት ችግር የዳይት ችግር ነው፣ እንደገና የቫይታሚንና ሚኔራል እጥረት ነው ማለት። በመሰረቱ ይሄ መለንን እንዲመረት የሚረዱ ንጥረ ነገሮች አሉ፣ እንደገና ደግሞ እንዳይመረት ደግሞ የሚያደርጉ ነገሮች አሉ። እነዛን ነገሮች በማስወገድ አይዘር መቀልበስ ይቻላል ወይ ደግሞ ከነጨራሹ ያን ነገር ማቆም ይቻላል ማለት ነው። እና ያን ባደረግን ሰዓት ራሱ ነጩ በጥቁር የተተካ እየተለወጠ ይመጣል ማለት ነው። ስለዚህ ዛሬ በዚህ ነገር ነው የምነጋገረው። ስሜ ዶክተር ዳንኤል ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ ነኝ፣ እንዲሁም ደግሞ የኒውትሪሽን ኤክስፐርት ነኝ። እንዲህ መሰለውን ቪዲዮ በሳምንት አንድ ቀን ወይም ሁለት ቀን በትጋት እያመጣሁ እናንተን ለማስተማር ዛሬም ደግሞ በዚህ ጉዳይ ይዤ መጥቻለሁ ማለት ነው። እስከዛሬ ድረስ በዚህ ቻናል ለመጀመሪያ ጊዜ መጣችሁም ደግሞ ሰብስክራይብ በማድረግ የዚሁ የእኔ ጤና ቤተሰብ እንድትሆኑ ጋብዛችኋለሁ። በተረፈ ደግሞ ይህንን የደውል ምልክት ብትጫኑ ደግሞ እንዲህ መሰለውን ቪዲዮ አፕሎድ ሳደርግ ሁልጊዜ ዩቲዩብ ደግሞ ለእናንተ ይህንን የመሰለ ቪዲዮ አናውንስ ምታደርግልኛ ማለት ነው። ተመልሼ እመጣለሁኝ። እሺ እንግዲህ እናንተም ደግሞ ሁልጊዜ ደጋግማችሁ የመጣችሁ የዚህ የእኔ ጤና ዩቲዩብ ቤተሰብ ደግሞ የሆናችሁ ያው ሁልጊዜ እንደምናደርገው ባህላችንም ነው፣ እኔም ቴንኪ እንደማለት ነው የምቆጥረው። ላይክ ማድረግ አትርሱ። ምናልባት ይሄ ነገር ለብዙዎች አልጎሪዝሙ እንዲያዳረሰው ሪኮመንድ እንዲያደርገው ከኔ ጋር ማብራችሁ እየሰራችሁ እንደሆነ ተስፋ አደርጋለሁ። እንግዲህ ወደ መጀመሪያ ሶሉሽን እንምጣ። የመጀመሪያው ሶሉሽን ትልቁ ነገር የሚሆነው ምንድን ነው? አንዳንድ ጊዜ የዚህ የኦክሲዴቲቭ ስትረስ ወይ ደግሞ የዚህ የተለየ የኦክሲጅን ዝርያ በሰውነታችን መሽከርከሩ ከብዙ በሽታ ጋር የተያያዘ እንደሆነ ከዚህ ቀደም ተናግሬ ያለው። በተረፈ ግን ደግሞ ዛሬ ደግሞ ከዚህ ከፀጉር መንጣት ጋር በተገናኘ ደግሞ ከፍተኛ አስተዋጽኦ እንዳለው ውጤቱ እያሳየ ነው ማለት ነው። ስለዚህ ይህንን ፕሮሰስ ማለት በተፈጥሮ ያንን ቀለም የሚያመርተው ሜለንን የሚባለው ኬሚካል እንዳይመረት ይከላከላል። ከዚህ የተነሳ ያለ ጊዜያችን የመሸበት ነገር ነው። ስለዚህ ምን እናርግ ለሚለው ነገር እነዚህን በአንቲኦክሲዳንት ሪች የሆኑ ምግቦችን መመገብ እነዚህን በሰውነታችን ውስጥ እየበዛ ያለውን ከተለያየም በሽታ ጋር የተገናኙ በተለይ ደግሞ ዛሬ በምነጋገርበት ከፀጉር መሸበት ጋር ደግሞ ያለውን ኦክሲዴቲቭ ስትረስ እንዲቀንስ ያደርገዋል ማለት ነው። እነዚህ የመሳሰሉ ምግቦች ምስሉ ላይ እንደምታዩት እንደ ፍሬሽ የሆኑ ፍሩቶችና ቬጂቴብልስ ወይ ደግሞ ፍራፍሬና አትክልቶች መበላት ያስፈልጋል። ከዛ ደግሞ ሃይ ፓወርፉል ደግሞ አንቲኦክሲዳንት ተብሎ የሚታሰበው ደግሞ የአረንጓዴ ሻይ ነው። እንደገናም ኦሊቭ ኦይልም ደግሞ አሁን በቅርቡ ሪሰርች እያሳየን ነው። ከዛ ደግሞ አሳ የምትወዱ እንደኔ ከሆነ በአሳ ደግሞ ከባድ የሆነ ፓወርፉል የሆነ አንቲኦክሲዳንት አለው። እናንተ አንቲኦክሲዳንት የሚባለውን ፓወርፉል የሆነውን ነገር ሪሰርች አድርጋችሁ የምግባችሁ ዘይቤ ብታደርጉት ከውስጥ ወደ ውጭ ያንን ነገር ማስተካከል የሚቻልበት የመጀመሪያው መፍትሄ አንቲኦክሲዳንት ሪች የሆኑ ምግቦች መመገብ ነው። በሁለተኛ ደረጃ ደግሞ ለዚሁ ለሜለንን መመረት የሚረዱ ቫይታሚኖችና ሚኔራሎች አሉ። ከነዚህ መካከል ደግሞ ዋና ዋና የሚባሉት እንደ ቫይታሚን ቢ6 እንደገናም ደግሞ እንደ ቫይታሚን ቢ12 እና ባዮቲን ራሱ ከዛም ቫይታሚን ዲና ቫይታሚን ኢ ናቸው። በተረፈ ሚኔራልን በተመለከተ ደግሞ ኮፐር ዋናውን ሚና ይጫወታል። ስለዚህ ምን እናርግ? እነዚህ ከሆኑ እንግዲህ ዋና ነገሮቻችን እዚህ ላይ እንደምታዩቸው ማለት ነው። እነዚህን የሚያበረክቱ ምግቦች መመገብ አለብን ማለት ነው። ስለዚህ እነዚህ ምስሉ ላይ የምታዩቸው እንደ ቫይታሚን ቢ6 ቢ12 እና ባዮቲን ቫይታሚን ዲ እና ኢ ያሏቸው በተለይ ደግሞ ኮፐርን ደግሞ ከዚህ ምስሉ ላይ ከምታዩት ደግሞ ምግብ ልናገኝ እንችላለን። በተረፈ ደግሞ እንግዲህ ምግቡን ያማረጥን መውሰድ አንችልም ካል ደግሞ ማንኛውም ፋርማሲ ሄደን እነዚህን
ሰፕሊመንቶች መውሰድ እንችላለን ማለት ነው። በኖርማል የቢ ኮምፕሌክስ እንኳን ብንወስድ በጣም ትልቅ ጥቅም አለው። ቫይታሚን ዲ ከሆነ ደግሞ 400 ሚሊግራም በ24 ሰዓት መውሰድ ትልቅ ተጽዕኖ ያለው ማለት ነው። በተረፈ ደግሞ እንደ ሳይድ ኖት አድርጌ የምናገረው በጣም ስፔሻሊ የሚያጨሱ ሰዎች ያለ ጊዜያቸው የማርጅ ነገር አለ። ምክንያቱም ጭስ ውስጥ ያለው ኒኮቲኑ ራሱ በሚያስገርም መንገድ ሜላኒን የሚባለውን እንትን ቀለም እንዳያመርት ያደርገዋል ማለት ነው። ከዚህ የተነሳ ቆዳቸው የመበላሸትና ጸጉራቸው ቶሎ የመሸበት ነገር ይታያል። አንድም ደግሞ የዚህ የሲጋራ የማጨስ የማቆምን ነገር ተግባር በምናደርግበት ጊዜ ጸጉራችን አለመሸበት ብቻ ሳይሆን ቆዳችንም የተስተካከለ ይመጣ ማለት ነው። በሶስተኛ ደረጃ ደግሞ መጠቅሳቸው በዚህ በሶስተኛ ደረጃ ደግሞ ናቹራል ሬሜዲስ ከውጭ የምናደርጋቸው ሶስት ነገሮች ጠቅሳለሁ ማለት ነው። እንግዲህ ከዚህ በፊት ግን አንዳንድ ጊዜ ሰዎች ነጭን ጸጉር ወይም ደግሞ ሽበትን ለማጥፋት ቀለም ይጠቀማል፣ ናቹራል ቀለም። ግን አብዛኛው ገበያ ላይ ያለው ቀለም የሽበትን መሸፈኛ ወይ ደግሞ ዋይት ሄር ከቨር ነው እና ያ ከቨር ደግሞ ፕሪማቹር ለሆነ ግሬይን ለሚያደርጉ ሰዎች ይጠቀማሉ፣ ሴቶችም ወንዶችም ይጠቀማሉ። ስለዚህ አብዛኛው ግን ገበያ ውስጥ ያለው ግን አሞኒያ እና ሃይድሮጅን ፐሮክሳይድ የሚባሉ በጣም ለጸጉር መጥፎ የሆኑ ኬሚካሎች አብረው ያደርጉበታል። ከዚህ የተነሳ እኛ ጸጉራችን ሽበት የሸፈን ይመስልናል፣ ግን ደግሞ የበለጠ ደግሞ ያ ኬሚካል የበለጠ እንዳይመረት የሚያደርግ ነው። ራሱ ሃይድሮጅን ፐሮክሳይድ ራሱ አላማው ኬሚካሉ ራሱ ብሊቺንግ ኤጀንት ነው፣ የማንጫ ኤጀንት ነው፣ የማንጫ ነው። አሁን ሃይድሮጅን ፐሮክሳይድ አሁን ልብሳቸው ብታደርጉ ቀለም ከሆነ ወዲያው ወደ ነጭነት ይለውጠዋል። ያ ማለት ምንድን ነው? ጸጉራችን የሸፈን ይመስልናል። ያንን የሚያደርጉ ለምንድን ነው? ቀለሙ የጸጉራችን ቀለም አውጥቶ ግን የምንቀባውን ቀለም እንዲይዝልን የሚጨምር ኬሚካል አሞኒያና ሃይድሮክሳይድ። ስለዚህ ይሄን ነገር የምጠቀም ከሆነ አትሊስት እነዚህን መንገዶች የተጠቀማችሁ ጸጉራችሁ በራሱ ጥቁር እስኪሆን እስኪጀምር ሽበቱ ሲጠፋ ድረስ ለመሸፈን ከፈለጋችሁ አሞኒያና ሃይድሮክሲን ፐሮክሳይድ ፍሪ መሆኑን ማረጋገጥ አለባችሁ። ወንዶች እዚህ ምስሉ ላይ የምታዩቸውን አሞኒያና ሃይድሮክሲን ፐሮክሳይድ ፍሪ የተባሉ ፕሮዳክቶችን እነዚህ መጠቀም ትችላላችሁ ካገኛችሁ። ግን እህቶችም ደግሞ እነዚህ ፕሮዳክቶች ምስሉ ላይ የምታዩቸውን መጠቀም ትችላላችሁ። ዋናው ትልቁ ነገር የትኛውም አይነት ፕሮዳክት ይሁን አሞኒያ እና ሃይድሮጅን ፐሮክሳይድ ፍሪ ናቸው መባሉ ግን እርግጠኛ መሆን አለባችሁ ማለት ነው። ወደ መጀመሪያው ስንመጣ ዋናው ይሄ የመጀመሪያው የኢንዲያ አይነት ፕሮዳክት ነው። እዚህም አማዞን ላይ ይሸጣል። እንደገናም ደግሞ አይ ዶንት ኖ ምናልባት ከታይዋን ኢትዮጵያ እንደሚገባ ሰምቻለሁ። በዚህም ጥቅምሻላችሁ ብሪንጋጄ የሚባል ናቹራል ፕሮዳክት እዚህ ምስሉ ላይ የምታዩት ማለት ነው። እና ይሄ በተፈጥሮ የዚህን የሜላቶኒን ምርት እንዲመረት የሚያደርግ ሲሆን በተፈጥሮ ያለውን የፀጉሩን ጠቋራነት የሚያራምድና የሚያበራክት እንደሆነ ተገኝቷል። ስለዚህ ይህንን ምርጠው ምንድን ነው የዚህን ተክል ቅጠል ከኮኮናት ኦይል ጋር እንዲሁም ደግሞ ሲሰሚክ ኦይል ጋር አብሮ በማቀላቀልና አብሮ በደንብ አድርጎ እሽት በማድረግና ፔስት በመፍጠር ያንን ቅባት ስኬላችን ላይ ወይ ደግሞ እዚህ ጸጉራችን ላይ በሳምንት ሁለት ጊዜ ለሶስት ወር የምናደርገው ወዲያውኑ ይሄ ነገር እየተለወጠ ይመጣል ማለት ነው። በጣም አስገራሚ ነው። ይሄ በጣም እንደውም ብዙ ሪሰርቾች የሚያሳዩት ይሄኛው ቢንግራጅ የሚባለው ይሄ ፕሮዳክት በጣም በጣም ጠቃሚ ሆኖ ተገኝቶ ማለት ነው። ይህንን እንዳትረሱ። አንዱ እንግዲህ መፍትሄው ይሄ ነው። ሌላው ደግሞ ሁለተኛ ነገር ደግሞ የኢንዲያን ጉስበሪ ይባላል። በኖርማል ተርሙ አምሊያ ይባላል። ይሄ ነገር በፓውደርም ይመጣል፣ እንደገናም በተለያየም ፎርሙል ይመጣ ይችላል። እና ዋናው ትልቁ ነገር ይሄንን ፕሪማቹርሊ የነጣውን እንትን ሪቨርስ ለማድረግ የሚረዳ ሆኖ ተገኝቷል። እና ራሱ ናቹራል ፒግመንቶች ነው ይሄንን ሜላኒንን በደንብ አድርጎ ሰውነታችን ማምረት እንዲችል ይረዳዋል። በሁለተኛ ደረጃ ደግሞ ራሱ ፓወርፉል የሆነ አንታይ ኦክሲዳንት እና አንታይ ኤጂንግ ነው። ይሄንን ኢንዲያን ጉስበሪ ወይ ደግሞ አምሊያ በፓውደር ፎርም ይመጣል። እሱም ፓውደሩን ከኮኮናት ኦይል ጋር አብረን እንቀላቅለውና ጸጉራችን ላይ አፕላይ በማድረግ በሳምንት ሁለት ጊዜ ያንን ለውጥ ማምጣት ይችላለን። ሁለተኛ ነገር ደግሞ ራሱ ጉስበሪውን ደግሞ ከተለያየ ፍሩት ጋር በመቀላቀል ወደ እንደ ጁስም እንደ ስሙዚ ማድረግን ከውስጥ ወደ ውጭ ልንሰራው እንችላለን ማለት ነው። በዚህ መልኩ ልናደርገው የምንችለው እንደሆነ ነው ማለት ነው። ፓውደሩ በሰፕሊመንት ፎርም ይሸጣል። እሱ መጠቀም ቻላችሁ። ፓውደሩን ደግሞ የትኛውም አማዞን ላይ ይገኛል። አይ ዶንት ኖ እንግዲህ ኢትዮጵያ ኢንዲያን ሱቅ እንዳላላቀም ወይ ደግሞ ከህንድ ሀገር ካሉ ሰዎች ላይ ማምጣት ይችሉ እንደሆነ አላቅም። እንግዲህ ይሄኛው ኢንዲያን ጉስበሪ የሚባለው በጣም ደግሞ አምላ ይባላል። እሱን
መጠቀም ትችላላችሁ ማለት ነው። ይሄ በጣም ፍቱን ፍቱን የሆነ መፍትሄ ነው ተገኝቷልና ይሄ ነው። ሌላው እንግዲህ ይሄን ነገር ማየት ካልቻልን ኢትዮጵያ ያለን ሰዎች ደግሞ ምን እናርግ ምትሉ ከሆነ በርግጥ የተለያየ በኢንተርኔት ላይ የተለያየ መፍትሄ አለ ብለው አይቻቸዋሉ የሚባሉትን በሙሉ እነዚህ ነው እንግዲህ በሪሰርች ተደግፈው ውጤት አመጣው ተተባሉትን ብቻ ነው መርጬ ለእናንተ ያቀረብኩ ያለሁት። ሌላው ደግሞ እንግዲህ ያልጠረጠረው እንግዲህ ይሄ ብላክ ቲ ወይ ደግሞ ጥቁር ሻይ ነው። እሱን እንግዲህ በጣም አስገራሚ የሆነ ባህሪ ውስጡ ያለው የተወሰነ ኬሚካል አለ። ያ ኬሚካል በሰውነታችን የሚያመርተውን ያን ሜላቶኒን እንዲያመርት ያደርገዋል ማለት ነው። ምንድነው የምናደርገው? በሶስት አራቱን ቲ ባግ ወይ ደግሞ በሶስት ማንኪያ ቀርፈን ፓውደሩም ከሆነ ስሊፕተን ቲም ሊሆን ይችላል። እሱን አድርገን በስነ ስርዓቱ በውሃ በደንብ እናፈላውና ሁለት ኩባያ በደንብ ካጠለልን በኋላ እናቀዘቅዘዋለን። ያንን ከፈለግን ከተለያየ ሰውነታችንን ከምንጠቀምበት ኮንዲሽነር ጋር ማቀላቀለን እንቀባው እንችላለን። ወይ ደግሞ እንዲሁም ባዶውንም ያንን በሰውነታችን በራሳችን ላይ እናደርገዋለን። ከፈለግን ከዘይት ጋር በደንብ አድርገን መታውና ያንን ጸጉራችን ላይ አፕላይ እናደርገዋለን ማለት ነው። አንድ ሰዓት እንዲቆይ እናደርገዋለን። ከዛ በኋላ በሻምፖ እናጥበዋለን ማለት ነው። ይህንን በሳምንት አንድ ቀን ነው። በጣም ፓወርፉል ስለሆነ በሳምንት አንድ ቀን ካደረግነው ለሶስት ወር ያክል በጣም አስገራሚ የሆነ ለውጥ እናይበታለን ማለት ነው። እንግዲህ በዚህ መልኩ በቀላሉ ኮሬት ባረቻ። እስከዛ ድረስ ግን እንደነገርኳችሁ አሞኒያና ሃይድሮጂን ፐሮክሳይድ ያላቸውን የጸጉር ማጥቆሪያ መንትኖች ቀለሞች አትጠቀሙ ብዬ እመክራለሁ ማለት ነው። አይሆፕ ይሄ የረዳችሁ ይመስለኛል። ብዙ ሰዎችን ይሄን ምክር ነግሬያቸው የሚያስገርም ውጤት ስላመጡ ለእናንተም ይሄንን ግኝት ላካፍላችሁ ብዬ ነው። በሌላ ቪዲዮ እስክንገናኝ ደህና ሁኑልኝ። ሼር ማድረግ አትርሱ።